كوي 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 عندك ميدا تروفيت كاتاج سبسكرايب متل كأي بطن عليك عندك زيت قنوات أو أون دمو كعوني متج يدور ملك تالك سو أنا عندك زيت متجان أول لا يا رب واتر كذي ولا بيجي زيت ملك أشوف فيديوش بتكو سويدر سوتش ولا مالنا سلام تاكامي زاري عند مات فوزينا نا عند مال كامزين ايجيل مات تشالو كيتن يولو جامر كامات فو جامرا ازنالو هولاتو مغروچه ما قورت عالا باچو با؟ اشي ترو زيناو تاري عمدن ترو زيناو زانياو كفلوست چاماهن ميگزا سوتا قين طول غديوني ما موتينو انتي غني على بال مقرات يلبش يا ننكرا باچونا غبي انتني مارلني انجي اني اون سلا بال فصم والاسب دغموس باغبا انديت يانتا واننيا طلاتي يونون كرا باچونا غبالو انتي دمو اي غباشم اندي طلاتي مون مش طفاي اندني انغبغبش اندغيو انجي فكري اسكي زاري منم ساعد دبك نغري انين كما غبات بفيت سنت سيت فكرنيا نبره فكر طياقين ملسلني نجي انو زمالك من ابا كونك نو اتناغرم اندي طياقي ملسلني نجي اسكي بفطرش زمبي لقطربت ودي انكوان دانا متا امبولو تصبرو لسكي امبولون سرو ابو داكمو نيال دمو ستاين مبرات سراتين مسلا لوندي ودي انكوان دانا متا يوتيوبر تصبرو لسكي استكاكلو ستاين نازي مسلا لوندي ما انو باكش بتاچنن اندزي ياسامرو فا يارغو አንዱ ሰውዬ የሚሰራልኛ ጣብዬ ሳወራ ሰማኝና እኔ አስተካከለልሻለሁ ግን አብረሽኝ ከተኛሽ ወይም ደሞ ዳቦ ከጋገርሽልኝ ነው አለኝ እና ዳቦ ጋገርሽለት እንዴ ስታየኝ ዳቦ ጋጋሪ መስላለሁ ሰላም ሰላም ዶክተር ዳናይት ነኝ دانايت እንኳን ደህና መጣሽ ወደዚህ ሆስፒታል ምን ገጥሞሽ ነው መልርዳሽ ዶክተር ላለፉት 5 አመታት ይሄን ሽሻ ሰሰብሰብሰብ ጉንጬ እንደዚህ ሰረጎደ አሁን ምን ባረግ ነው መፍቴው ባክ ምክር ካለ ይሄማ ቀላል ነው ለሚቀጥሉት 5 አመታት ደሞ ጥሩን ባነፊበት راسي نو ماتفو راسي هي مسكوت جمو من فلقون ارانج سيتيوتي رباكش باكش بقاي راسي نو ماتفاد راسي هلو هلو باكاچو درسولي كميستيغا تچقاچقنا هون كالن بيت 10ኛ فوق راسي ان كانا طفو يالچ يا شجرش نو باكاچو درسولي جيتاي ايهي يكل گوداي نو بگل گوداي زوريانيا طالقا انگبا አንቺ የማረቢ ይሄ የራሳችሁ ጉዳይ ነው መስኮቱ አልከፈት ብሏት ነው ፍጠኝ የኔ አባት እርሻ ቦታ ላይ አውሮፕላን የሚያክል ጥቅል ጎመን አሳድጎ ተሸለመ የኔ አባት ደግሞ በብረታ ብረት ዘርፍ አፍሪካን የሚያክል ብረድስት ሰርቶ ተሸለመ እንዴ አፍሪካን የሚያል ብረድስት ምን ያረጋላችኋል? ታዲያ ያንተ አባት ጥቁል ጎመኑን በምን ይቀቀላል? ድሮ በእኛ ጊዜ በጋ አንድ ብር
ወይ ሁለት ብር ዶሮ 50 ሳንቲም ዳቦ በሻይ 10 ሳንቲም ነበር ምን በለው አሁን ሲማንተ እንደ ፌደራል ምን አባህ ነው ያልከው አይ አይ ያ ሌባ መንግስት ኬት አምጥቶ ሲያበላን እንደነበረ እ የገርም ካል በጣም የሚገርም ልጅ ጥሩ ልጅ ነው ያለኝ ያጨሳል እንዴ አረ በጭራሽ በጭራሽ አያጨስም መጠጥ ጠጥቶ የመጣ አይሮብሽም አይወጥብጥም አረ በፍጹም አይጠጣም አያመሽም በእውነት የተባረከ ልጅ ነው ያለ በጣም ልትኮራበት ይገባል የኔ ልጅ እኮ አሁን የጠየቅኩን እንዳለ ያረጋል ለመሆኑ ልጅ ስንት አመቱ ነው አንድ አመት ከስድስት ወሩ ነው ወዚህ ሱቅ እንጀራ አለ እንዴ? አዎ አለ። እሺ ሁለት እንጀራ አስጠኝ። በየትኛው ፍሌቨር ይሁንልክ? ማለትማ በጅብሰም ፍሌቨር ይሁንልክ ወይስ በጤፍ ፍሌቨር ይሁንልላ ማለት? የቱ ይሻላል? ዋይ! ስከመጪ ምን ሆንክ ልጄ? አይ አባ የዚህ መንግስት ስራ ያበሳጨኝ ይገርማል። ኃይለ ስላሴ ሲወድቁ በህልሜ አይቼ ነበር። ደርግም ሲወድቅ በህልሜ አይቼ ነበር። የኢህአዴግን ሳላዩ አይ መቼ አስተኝቶኝ ሽማይ ሁሉም ያልፋል አዲስ ባል ትፈልጊያለሽ በርቺ እሺ እሺ አይዞ ሽማይ በቅርብ ቀን 50 አመት የሞላው ባል ፈልግ ጋር ይዤልሽ እመጣለሁ ጥሩ ይሁን እስኪ ፈልኩ ግን 50 አመት የሞላው ባል ጭራሽ የለም ጠፋ ምድረ ውሃ ሁሉ ለራስሽ ቢን ኬትም ከጉድጓድም ቆፍረሽ ታውጪ ነበር አሁን ማን ይሞት አንድ ባለ 50 ቢጠፋ ሁለት ባለ 5 ይታጣል ጓደኝ ዛሬ ደሙ ምኑን እየጠጣው መጠጣቱን ተውና ስመጣ ወደዚህ ሁለት ፖሊሶች ሸውጄን የመጣሁት ምን አርገ ነው ሸውዶ የመጣው እዚህ ጋር መሽናት የተከለከለ ነው የሚል ቦታ ፖሊሶች መጡና ያዙ ከዛ ቶሎ ሽንታችሁና ቁማችሁ ልብሳችሁ ስክተቱት ተባለ እና ከዛስ ውስጥ ከተቼ እየሸናው ነበር ሸወድኳቸው ፍቅር ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ እሺ ውዴ እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም አንቺ አትመጪ ማለት ነው እማዬ ቆሎ ግዢልኝ ለምን? ጓደኛዬ እንደነገረ ቆሎ መብላት ያንን ነገር ያሳድጋል ነው እንደዛ ከሆነ ጥሩ ለአንተ የሁለት ብር ለአባት የሀያ ብር ገዝተና ውዴ ጡት ማሳዣ መግዛት ስለምፈልግ ትንሽዬ ገንዘብ እንድሰጠኝ እፈልጋለሁ እንዴ ምኑ ልታስይበት ነው እንዴ ምን ነው አንተ ስፓንት ታደርጊልህ እንዴ
أنت لجزاري تمرتي لمندي أرالا باي تادي على من دنو ساعد سايدر سكت مرتبيتي متاهو إيهي حساب أستمارش جنو سنبلو إكس مفلق إكس مفلقي لنيا أني دمو تنادجي أنتي تالكاتن إكس لفلقات لما متاهو لما مارنو ألكوت كذا تنادوا بار أنت اللي جارب شال قارل إشي ننتي ياكي من سلي يي إيراق بريزدانت مانو ألاوكم أنا أتلاي تكورت مارا قارلب أتناشي تجارت ياكي لديكش يي چالالد فكر تنتاكي أتالش ألاوكاتم منو بالش لاي تكورت مارا قارلب هلو يانيود قواتيني سلك يوراش شارج مساكات روندالونا تاكي مندي منش قرالو باتريو يفانا الدال وي لسنو ديم تاريا منش قرالو باتريو ناك اي شارج يارو كورالو እንግዲያውኔ መሞቴ ነው አንቺ ግን ያለ ባል መቅረት የለብሽ ያንንም ኩራባቸውን አግቢ አንተን ይማርልኝ እንጂ እኔ አሁን ስለ ባል ፈጽሞ አላስብ ደግሞስ ባገባ እንዴት ያንተ ዋንኛ ጣላት የሆነውን ኩራባቸውን አገባለው አንቺ ደሞ አይገባሽም እንዴ ጣላቴ መሆኑ መሽጠፋኝ እንደኔ አንገብግበሽ እንድገዩ እንጂ ግሬ እስኪ ዛሬ ምንም ሳደብክ ነገር እኔን ከማግባት በፊት ስንቴ ሴት ፍቅረኛ ነበር ፍቅር ጥያቄን መልስልኝ እንጂ እነው ዝማልክ ምን አባኮነክ ነው አትናገርም እንዴ ጥያቄ መልስልኝ እንጂ እስኪ በፈጠረሽ ዝምበይ ልቁጠርበት ودي انكو عندنا متا امبولو تسبرو الاسكي امبولو نسرو ابو داك مونيال دمو ستاين مبرا سرطان يامس لالون دي ودي انكو عندنا متا يوتيوبر تسبرو الاسكي استكاكلو ستاين يانازي مس لالون دي ما انو باكش بتاچنن اندزي اسامرو فو يارغو አንዱ ሰውዬ የሚሰራልኝ አጣብይ ሳወራ ሰማኝና እኔ አስተካከለልሻለሁ ግን አብረሽን ከተኛሽ ወይም ደሞ ዳቦ ከጋገርሽልኝ ነው አለኝ እና ዳቦ ጋገርሽለት እንዴ ስታየኝ ዳቦ ጋጋሪ መስላለሁ ውዴ ወፍራም ነኝ እንዴ አረ በፍጹም አይደለሽ ምንውድ እሺ እርቦኛል ወደ ፍሪጁ አንዝለኩ ሰደኝ እ አረ አንቺ እዚው ጠብቂኝ ፍሪጁን አዝ ያመጣልሻለሁ አንተ ልጅ ተኛ እንጂ ሰዓት ረፍዶ የለ እንዴ እሺ አባዬ ተኛለሁ ውሃ አምጣልኝ ሰዓት ረፍዶአል አሁን ተኛ አራ ባይዋ አራውሃ አንተ ልጅ ተኛ አልኩ አይደል እንዴ አርፈተኛ አራ ባይ ውሃ ጠምቶኛ አልኩ አርፈተኛ አልኩ አይደል እንዴ ሄጂ ዱላ እንዳላመጣል ገን እሺ አባዬ ዱላስ ተመጣ በዛው ውሃ ይዘና ትላንትና ይገርማል ተደባደብ ይበቃ ልጁን ወቀጥኩት ወቀጥኩት ታዲያ አይነን ምን ሆነክ ነው በአይኔ እኮ ነው በቡጥ የመጣሁት ምን ሆነክ ነው
عينك؟ اشي تماريوش 1000 كيلوغرام تون كون 3000 كيلوغرام مندنو تيشر تيشر اني لمالس اشي ناهو مالس تون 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 نوا تيشر اشي تماريوش የዛሬው ርሳችን እንግዲህ ስለ አሲድ ነው። እሺ መምህር ጦርባ እስኪ ንገረኝ አሲድ ምንድነው? የዛሬው ርሳችን ነው መምህር። ፍቅር ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ እሺ እሺ ወዴ እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግ አንቺ አትመጪ ማለት ነው ጫልቱዬ ወይ ጫላዬ ዛሬ አብሬ ነው የምናድረው አይደል አይ ጫላ እኔ ከጋብቻ በፊት ምንም አላረግም በቃ ሲታገቢ ጥሪኝ አንተ የት ሄደ ነው በዚህ በጠዋት አራ ባዬ ትምርት ቤት ኑና ውጤታችሁን ወሰዱ ተብሎ ላመጣ ሄጄ ነው ውጤቴን ይዘመጣ በልስት ያምጣው ሊል አንተ የማትረባ እንዴት እንደዚህ የሞተ ውጤት ታመጣለ ምን ሆነ ነው እዚ ጎረቤት ያለችውን ብሌንን እንኳን አታይም እንደሱ አሪፍ ውጤት አታመጣም አራ አባዬ እሷን እሷን እያዩ አይደል እንዴ እንደዚህ የሞተ ውጤት ያመጣውት የኔውድ እንዴት አመሸሽ ጭራሽ ብለብለ ኩለለሊት ላይ መግባት ጀመርክ በዛ ላይ ሰክረ ወይኔ ውድ ምን ሆነሽ ነው ሰዓቱኮ ገና 5 ሰዓት ተኩል ነው አትዋሽ እኔ ሰዓት አይቻለሁ ይሄው ከሌሊቱ 9 ሰዓት ተኩል ነው አንቺ ግን ሞኝ ነሽ እንዴ ከቁርቆሮ የተሰራ ሰዓት ነው ወይስ ውዱ ባለቤትሽ ነው የምታምኚው ምን አይነት መተማመን የሌለበት ትዳር ነው ወይ እኔ ውድ ለሰመሽ ፈልጋለሁ ታው እንጂ ውዴ ከጋብቻ በፊት እንደዚህ አይነት ነገር አይሆንም በጭራሽ እኔ እኮ ከሶስት ወር በፊት አግብቻለሁ ውዴ ምን ልታዘዛለቄ ምን መጠጣት ይፈልጋሉ ማኪያቶ አንጣልኝ ምን አይነት ማኪያቶ ይሁን ወፈር ያለ ወይስ ቀጠን ያለ ወፈር ያለ አርገው በወተት ነው ወይስ ያለ ወተት? በወተት ነው እንጂ ወተቱ የላም ይሁን? አይ የበጋ ታረጎ ምን አይነቱ ነው? ሂድና ታዘዝኩ ነንታ። እሺ በስኳር ነው ያለ ስኳር? በስኳር ነው እንጂ ስኳሩ የምን ይሁን? የውጪ ወይስ የሀገር ውስጥ ይሁን? በቃ ሁሉንም ተውና አንድ ብርጭቆ ሀይዘሊ ነው። የታሸገ ነው ወይስ ከቧንቧ? የታሸገ ውሃ በብርጭቆ ይሁን ወይስ ከሃይላንዱ? በብርጭቆ አርገው። ከፍሪጅ ወይስ ከውጪ? ሁሉም ይቅርብኝና ከማበዴ በፊት ከዚህ ቤት ልውጣ። በበር ነው ወይስ በመስኮት? አንተ ሳንቾ ምን እየረክ ነው? እኔ እዚህ ጋር ቁጭ ብዬ ትቆርጃለህ እንዴ? አሁን መጥቼ ልፈርምብህ? ይኸውልህ ሁለተኛ ስኮርጅ እንዳለይክ። እኔም እኮ ስኮርጅ ባታየኝ ነው ደስ የሚለኝ። እሺ ልጅ የሚጠጣ ነገር ንዘዝ አይደለ? አዎ አባዬ። አስተናጋጅ አስተናጋጅ
አንድ ቢራና አንድ ለስላሳ አንጣል። እንዴ አባዬ አንተ ለስላሳ ነው እንዴ የምትጠጣው? አንተ ጫላ ዛሬ መጠይቀን ጥያቄ በስተከክል ተመልሳለህ? እሺ ቲቸር ይችግር የለውም መመልሳለሁ። የኢትዮጵያ የቆዳ ስፋት ምን ያህል ነው? አረ ቲቸር የኔ ቆዳ አልገፈም ያው የገፈፋትን አይጠይቁ። ስከመጂ ምን ሆንክ ልጄ? አይ አባ የዚህ መንግስት ስራ ያበሳጨኝ ይገርማል። ኃይለ ስላሴ ሲወድቁ በህልሜ አይቼ ነበር። ደርግም ሲወድቅ በህልሜ አይቼ ነበር። የኢህአዴግን ሳላዩ አይ መቼ አስተኝቷኝ። ሶሽማይ ሁሉም ያልፋል። አዲስ ባል ትፈልጊያለሽ? በርቺ እሺ። እሺ አይዞሽማይ በቅርብ ቀን 50 አመት የሞላው ባል ፈልግ አርጊ ይልሽ መጣለሁ። ጥሩ ይሁን እስኪ። ፈለኩ ግን 50 አመት የሞላው ባል ጭራሽ የለም ጠፋ። ምድረ ውሃ ሁሉ ለራስሽ ቢን ከየትም ከጉድጓድም ቆፍረሽ ታወጪ ነበር። አሁን ማን ይሞት? አንድ ባለ 50 ቢጠፋ ሁለት ባለ 5 ይታጣል። ጓደኛዬ ዛሬ ደግሞ ምኑን ነው የጠጣኸው? መጠጣቱን ተውና ስመጣ ወደዚህ ሁለት ፖሊሶች ሸውጄን የመጣሁት። ምን አድርገ ነው ሸውዶ የመጣው? እዚህ ጋር መሽናት የተከለከለ ነው የሚል ቦታ ፖሊሶች መጡና ያዙ። ከዛ ቶሎ ሽንታችሁና ቁማችሁ ልብሳችሁ እስክተቱት ተባለ። እና ከዛስ? ውስጥ ከትቼ እየሸናው ነበረ ሸወድኳቸው። ፍቅር ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? እማዬ ቆሎ ግዢልኝ። ለምን? ጓደኛዬ እንደነገረኝ ቆሎ መብላት ያንን ነገር ያሳድጋል ነው። እንደዛ ከሆነ ጥሩ። ለአንተ የሁለት ብር ለአባት የሀያ ብር ገዝተና። የገርም ካል በጣም የሚገርም ልጅ ጥሩ ልጅ ነው ያለኝ። ያጨሳል እንዴ? አረ በጭራሽ አያጨስም። መጠጥ ጠጥቶ እየመጣ አይረብሽም አይወጥብጥም? አረ በፍጹም አይጠጣም አያመሽም። በእውነት የተባረከ ልጅ ነው ያለ። በጣም ልትኮራበት ይገባል። የኔ ልጅ እኮ አሁን የጠየቅኩን እንዳለ ያደርጋል። ለመሆኑ ልጅ ስንት አመቱ ነው? አንድ አመት ከስድስት ወሩ ነው። አንተ ሰውዬ ባለፈው ከሚስት ጋር አስተልቄ ድጋሚ ተጣላ ካደለ ደሞ ምን አረገች? ባክ እሷ ቷ ጥጋብ አለባት። ምን ተፈጠረ ደሞ? ምን አረገች? የልደቷ ቀን የ25 ብር ካርድ በጋዜጣ ጠቅልዬ ሰጠዋት። ከዛ በኋላ ዘጋችኝ። ልጆትን ለማግባት ነበር የመጣሁት። እሺ ልጄ ቁጭ ብለህ ክናውራ። የማይቶት ፋዘር መቆም ሰልችቶኝ ነበር። ልጄን ለመጠየቅ መጥተህ አጠገቤ የቆመ ማስቲካ ታኝ ካለ ትንሽ እንኳን አታፍርም?
ክብረ ቢስ ይቅርታ ጌታ ተነሽ ስለጠጣው አፊ እንዳይሽቶት ብዬ ነው ጅራሽ መጠጥ ተጠጣለ አው ግን ተነሽ አልፎ አልፎ ናይት ክለብ ስወጣ ብቻ ነው መጠጣው ናይት ክለብ ሲሄድ ብቻ አታፍርም እንዴ አንተ ልጅ ልጄን ለመጠየቅ ስትመጣ ከእስር ቤት ከተፈታው በኋላ ነው ናይት ክለብ መሄድ የጀመርኩት ድሮ ናይት ክለብ አልሄድም ነበር ጨዋ ነበርኩ የባሰ አታምጣ አንተ ሌባ ልጄን ሰርቀ ልታበላት ነው ታዲያ አረፋ ዘር ሰርቄ አይደለም ሰው ገድዬ ነው እስር ቤት የገባሁት ጭራሽ ነፍሰ ገዳይ ነህ አረ አይደለውም ፋዘር ሰውየው የእኛ ጎረቤት ነበር ልጃቸውን ለማግባት ጠየኩኝና ከለከለኝ ከዛ ነው ዶሽ ያረኩት የገደልኩት ትቺ ልጄ ና ና ና አቀፍኝ ለልጄ እንዳንተ አይነት ባል ነበር ስፈልጌ ነበረው ና የማጨት ፋዘር አባዬ ሰው እንዴት ተፈጠረ አዳምና ሔዋን ተፈጠሩ ከዛ አዳምና ሔዋን ልጅ ወለዱ ልጆቻቸውም አድገው ሌሎች ልጆች ወለዱ እንደዛ ነው የተፈጠረው ልጅ አሃ እሺ አባዬ እማዬ የሆነ ጥያቄ ልጠይቅሽ እሺ ልጅ ጠይቀኝ ግን እንዳታንዛዛው የሰው ልጅ የተፈጠረው ከምንድን ነው እማዬ ልጅ እኛ የመጣነው ከዝንጀሮ ፍጥረት ሲሆን ያው ከዝንጀሮ ፍጥረት እየተሻሻለ አሁን ያለው ደረጃ ላይ ደርሰን እ አንቺ ወይ እሺ እሺ ማይ አባቴ አንተ ዋሽተኛል ልጄ ምን ብየዋሽው ቀድም ስጠይቀ የሰው ልጅ የመጣው ከአዳም ነው ያነው ብለኛል እናቴ ደግሞ ከዝንጀሮ ነው አለች ልጄ ናት ከ ራስዋን አመጣጥ ነው ነገረች እኔ ደግሞ የራሴን አመጣጥ ነው ነገርኩ ተዛሬ ያዘጋጀንላችሁ ቪዲዮ ይሄን ይመስል ነበር እንደወደዳችሁ ተስፋ አደርጋለሁ አሁንም ይሄን ቪዲዮ ላይክ ያላረጋችሁ ላይክ ማረጋችሁ እንዳረሱ እና ለዚህ ቻናልም አዲስ ከሆናችሁ ሰብስክራይብ ማረጋችሁ እንዳረሱ እና በቀጣይ በሌላ ቪዲዮስ ከመነገናኝ ድረስ ፒስ